መለሰኝ ወደ ዳንኩበት መለሰኝ ወደ ድንግልነት መለሰኝ ወደ መጀመሪያው መለሰኝ ወደ ቀድሞ ሕይወት መለሰኝ ወደ ዳንኩበት መለሰኝ ወደ ድንግልነት መለሰኝ ወደ መጀመሪያው መለሰኝ ወደ ቀድሞ ሕይወት መለሰኝ ወደ ዳንኩበት መለሰኝ ወደ ድንግልነት መጀመሪያው መለሰኝ ወደ ቀድሞ ሕይወት መለሰኝ ወደ ዳንኩበት መለሰኝ ወደ ክብር ለጌታ ይሁን። አሜን። ረ በደንብ አሜን። አሜን። አይሰማም? አሜን። አሜን። ከዚህ በፊት የምታስታውሱ ከሆነ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 13 በእምነት መጽናት በሚል ርዕስ የተለያየ ሐሳቦችን አንስተን ተነጋግረናል። እንደውም ይሄንን መልእክት ሙሉ ስናጠቃልለውና የመልእክቱ ሐሳብ ምንድነው? አንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 13 የሚለውን ስናይ እና ተክለል አድርገን ልክ እንደዚህ አጠር ያለ ሐሳቦችን ስናወጣ እንዲብለን ነበር ይዘጋል። ሁሉ ጊዜ በምንም አይነት ሁኔታ ውስጥ ብንሆን በክርስቶስ ያገኘነው ደህንነታችንን በማሰብ ስለተዘጋጀልን ርስት ጌታን እያመሰገንን በምናልፍበት መከራ ሁሉ በእምነታችን ጸንተን እንቁም ጸንተን እንኑር የሚል ሐሳቦችን በዚህ ጠቅለል አድርገን ተነጋግረን ነበር። አሁን ደግሞ ዛሬ ምናየው በዚሁ ክፍል ውስጥ የሚቀጥለው ከምዕራፍ 13 እስከ 25 ነው። በመጀመሪያ በእምነታችን መጽናት ስንል እምነታችን እንዳንጸና በዛ እንዳንቆም ለተጠራንበት ነገር እንዳንኖር የሚገዳደሩን ነገሮች በሕይወታችን ምን አላለ? በጣም ብዙ ነገሮች አሉ። ይሄንን መጽሐፍ የተጻፈላቸው ሰዎች አሁን ቱርክ ተብሎ በሚጠራ 5 አገሮች በክርስቶስ ምክንያት ተበትነው ስለሚኖሩ ክርስቲያኖች ነበሩ። እንደውም ይሄንን ሲጠቅስ ጳውሎስ እንዲህ ብሎ ነው፣ እናንተ ምንድናችሁ ብሏችኋል? ምጻተኞች ናችሁ። ይሄ ምጻተኛ የሚለው ነገር ተረጎም ነው። ስንተረጉመው እንዲያለን ከሀገሩ ውጪ በስደት የሚኖር ሰው ምንድነው አለ? ምጻተኛ ነው። እነዚህ ሰዎች ምጻተኛ ተብለው የተጠሩት በአንድ አይነት አቅጣጫ ብቻ አይደለም። በጌታ ምክንያት ከአገራቸው ተሰደው በእንደነዚህ አይነት አገሮች ውስጥ ተበትነው እየኖሩ ነው። በእርግጥ ተበትነው መኖራቸው ከሀገራቸው ውጪ መኖራቸው ምጻተኛ ተብሎ ቢያሰኛቸው፣ ሌላው ደግሞ ለየት የሚያደርገው ምንድነው? በሚኖሩበት ሀገር እንኳን እነሱ የዚህ ምድር ነዋሪዎች አይደሉም። ስለዚህ በሁለት አቅጣጫ እነዚህ ሰዎች ምጻተኞች ናቸው። እና እነዚህ ሰዎች ምንድናቸው? ምጻተኞች ናቸው። ምጻተኞች ሆነው በምጻት ሲኖሩ በስደት ሲኖሩ እምነታቸው መጠበቃል። ከምን ይጠብቁ የሚለው የተለያየ ሐሳቦችን ተነጋገረ። እንደውም እንዲህ ብሎ ነው የነገራቸው፣ ቢያስፈልግ አሁን ባላችሁበት ሁኔታ በተለያየ አይነት ምን አልፋችኋል? መከራ ውስጥ ታልፋላችሁ ብሎ ይነግራቸው። ቢያስፈልግ እንኳን አዝናችኋል፣ በመከራ አዝናችኋል ብሎ ይነግራቸዋል። ላንብብላችሁ እስኪ። በዚህም እጅግ ደስ ይላቸዋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል፣ እርሱ ግን ሳታዩት ትወዱታላችሁ። ቢያስፈልግ በእንደዚህ አይነት ፈተናዎች አልፋችኋል። ወደኛ ይሄንን ፈተና ስናመጣው ልክ ምናልባት እነዚህ እንደደረሰባቸው አሁን በጌታ ምክንያት ላንሰደድ እንችላለን። ግን ከ2000
ከውሸተኛሞች ሰዎች መካከል ቆመን እውነትን ስንናገር ያ የምንናገረው እውነት በእኛ ላይ ምን ሊያመጣ ይችላል? መከራና ችግር ይመጣል። በዝመጣለን እንኳን ልናዝን እንችላለን። ይህ ችግር አይደለም። ከችግሩ ባሻገር ሲገለጥ ግን እኛ ለምን ይሆናል አለን? ለክብርና ለምስጋና በሚል እግዚአብሔርን አክብረን ይህንን ሀሳብ ጠቀለልን። ዛሬ ደግሞ በተጠራንበት ህይወት እንመላለስ የሚል ነው የምናየው። ከቁጥር 13 እስከ 23 በተጠራንበት በዚህ ህይወት እንመላለስ ብለን ስናስብ እንዴት ተጠራን? ከምን ተጠራን? ለምን ተጠራን? እንዴትስ መኖር አለብን? የሚል ጥያቄ በሁላችሁም ዘንድ ይፈጠራል ብዬ አስባለሁ። ይህንን ነገር ሳንመልስ እንዴት እንመላለስ? በተጠራንበት ህይወት እንመላለስ እንዴት ነው የተጠራን? ይህንን ጥያቄ ልንመልስ ግድ ነው። እንዴት ነው የተጠራ ነው የሚለውን ነገር እንኳን ከመመለሳችን በፊት ከመጠራታችን በፊት በምን አይነት የአኗኗር ዘይቤ ውስጥ ነበርስ? ኦኬ፣ እንዴትስ ተጠራን? የተጠራንበትስ ዓላማ ምንድን ነው? ይህንን ካወቅን ታዲያ ለዚህ ለተጠራንበት ዓላማ፣ ለዚህ ለተጠራንበት ነገር ይህንን የሚመጥን ህይወትስ እንዴት አድርገን እንኖር የሚለውን ጥያቄ እንመልሰው ዘንድ ግድ ነው። እግዚአብሔር በሰጠን ጊዜ ይህንን ነገር ለማየት እንሞክራለን። እስኪ እግዚአብሔር እንዲያስተምረን ሁላችንም ቆመን እንጽ። አምላካችንና አባታችን እግዚአብሔር በክርስቶስ ኢየሱስ ስም እናመሰግናለን። አባታችን እግዚአብሔር በጣም ስለምትወደን፣ ነገዎቻችንን ስለምታይ፣ በእያንዳንዱ የህይወት እንቅስቃሴያችን እንዴት ባለ አኳኋን እንድንኖር አባታችን ሆይ ይህንን ጊዜ ሰጥተህን በእያንዳንዱ የህይወት ጎዳና አንተን በመፍራት እንዴት መኖር እንደሚገባን የሚያስችለውን የቃልህን እውነት በኢየሱስ ስም ግለጠል። በተገለጠልን እውነት እንድንቆም የሚያስችል ጸጋ በኢየሱስ ስም ይሰጠን። ሁሉ ለፍቃድህና ለሐሳብህ ይገዛ። በነገር ሁሉ ገናናው ስምህ ይባል በኢየሱስ ክርስቶስ። እንዴት ነበር የምንኖረው የሚለውን ነገር ለማየት ካሰብን ከዚህ ምዕራፍ ትንሽ ወጣለን። ወደ ኤፌሶ ምዕራፍ 2 ላይ ያለውን ክፍል ብናይ እንዲህ ብሎ ይነግረናል። ያገኛል ያነብልኝ ይችላል። ኤፌሶ ምዕራፍ 2 ቁጥር 1፣ ስለዚህ እናንተ ማናችሁ ሲለን በበደልና በኃጢአታችሁ ምን የሆናችሁ ናችሁ? ሙታን የሆናችሁ ናችሁ። እግዚአብሔር በክርስቶስ እኛን ወደ ራሱ ከመጥራታችሁ በፊት ስለኛ የምናቀው በበደልና በኃጢአታችን ምን መሆናችን ነው? ሙታን በነበረ መሆናችን ነው። ያን ብቻ አይደለም፣ ይሄ መጽሐፍ በጥልቀት ሲነግረን በበደልና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለ ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁ። እንዴት ተመላለሳችሁ? ማን ነበራችሁ ለሚለው ጥያቄ ነው የሚመለሰው። ምክንያቱም እንደ ቁጣ ልጆች በዚህ ዓለም ላይ እንዲሰራ እንዳለ እንደዚህ ክፉ አለቃ ፍቃድና ሐሳብ በፊት የምትመላለሱ ሰዎች ነበራችሁ። የእናንተ ማንነትና ማስታወቂያ ይህ ነው። ስለ ራሴ የምቆጥረው ጽድቅ የለኝም ከዚህ ውጪ። ብዙ ነገር ሊኖረኝ ይችላል፣ ግን እየተመላለስክበት ያለው ነገር እንዲህ ነበር ነው የሚለው። እንደውም በበደልና በኃጢአትህ ምንድና ሙት ነበርክ። እንደዚህ አይነት ላይፍ ነው ያለህ። ይወርድና የሚነግረን እንዲህ ነው፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ስለኛ ማንነት ነው የሚያወራው። እንደዚህ ነበራችሁ፣ የቁጣ ልጆች ነበራችሁ፣
እናንተ ከፍጥረታችሁ ጀምራችሁ መልካም የሚባል ነገር የሌላችሁ ሰዎች ናችሁ። የእናንተ መታወቂያ ይህ ነው። እኛ ማን ነበር ከመጣታችን በፊት የሚለውን ነገር የሚመልስልን ይሄ ነው። ነገር ግን ሲያፈርሰው ነገር ግን እናንተ እንደዚህ አይነት እንደዚህ ባህሪ ያላችሁ መታወቂያችሁ ይህ የሆነ ሮሜ 12 ላይ ደግሞ የሚነግረን እናንተ ጣዖት ምን ትሉ ነበር? ታመልኩ ነበር። ምናልባት በቀጥታ ባናመልክም በተዘዋዋሪ ምን እንል ነበር? እናመልክ ነበር። ህይወታችን ቢፈተሽ መልካም የሚባል ነገር የሌለው ነበር። የእናንተ ህይወት እንዲህ ነው ብሎ ይነግረናል። ባጭሩ ስለኛ ይህንን ካለ እንዴት ተጠራ የሚለውን ነገር ከዚህ ጋር አያይዘን ብናይ ከእንደዚህ አይነት ህይወት ሙታን ነበራችሁ ይለንና አሁን ግን ምን ይለናል? ሙታን በነበራችሁ ጊዜ ከክርስቶስ ጋር ምናል ሰጣችሁ ይላል? ህይወትን ሰጣችሁ። ሙታን የነበራችሁን ሰዎች እግዚአብሔር በክርስቶስ በራሱ ወደ ራሱ አስጠጋና ምን ሰጣችሁ? ህይወትን ሰጣችሁ። ወደ መጀመሪያ ወደ ተነሳንበት ምዕራፍ እንመለሳችሁ። እንደዚህ የሚል ቃል 18 እና 19 ከአባታችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብርና በወርቅ ሳይሆን ነውርና እድፈት ለሌለበት እንደ በግ ደም በክርስቶስ ኢየሱስ ደም እንደ ተዋጃችሁ ታውቃላችሁ። ይኸውላችሁ የኔና የእናንተ መዋጀት በክርስቶስ ኢየሱስ ደም ላይ በተመሰረተ ነገር። ስለ ራሳችን የምንቆጥረው ነገር ምንም ነገር የለም። እነዚህ ሰዎች ምንም በስደትና ምንም በመከራ ውስጥ ቢሆኑ እግዚአብሔር በክርስቶስ ኢየሱስ ከጠራቸው ነገር አንጻር እንዲብሩ ነው የሚጠራቸው። እናንተ በእግዚአብሔር ምን ያላችሁ ይላችኋል? የተመረጣችሁ ይላችሁ፣ የተቀደሳችሁ ይላችኋል። ምዕራፍ አንድ ላይ ከመጀመሪያ ብትነሱ ነው አስቀድሞ እንዳወቃችሁ በመንፈስ እንደተቀደሳችሁ ይታዘዙ ዘንድ በክርስቶስ ደም ይረጩ ዘንድ ለተመረጡ ይላችሁ። በክርስቶስ ኢየሱስ እግዚአብሔር ከራሱ ጋር በደሙ ያስታረቀን ሰዎች እኛ እንደ ትላንትናው ማንነት ያለን ሰዎች ሳይሆን አሁን በክርስቶስ በማመናችን ባገኘነው በአዲስ ሕይወት መውጣት መግባት የሆነልን። ወለድ ሲል እናንተ ሰዎች እኮ ይለናል ትሞታላችሁ። ሰው ታይቶ እንደሚጠፋ ጤዛ ሳር ነው። ነገር ግን እናንተ በምን ተወልዳችኋል? ዳግም በእግዚአብሔር ቃል ከማይጠፋው በእግዚአብሔር ቃል ምን ብላችኋል ይላል? ተወልዳችኋል። ምክንያቱም ተውልዳችን አሁን በክርስቶስ ኢየሱስ ያገኘነው አዲስ ህይወት የሚጠፋ ሳይሆን ለዘላለም የሚኖር ነው። ክብር ለጌታ ይሁን። በትላንትናው ማንነታችን አይደለም ዛሬ የምንታወቀው። ምናልባት ሰዎች በትላንትና ማንነታችሁ ወደ እናንተ ሊቀርቡ ይችላሉ፣ ሊመጡ ይችላሉ፣ ሌባው፣ አጭበርባሪው ምን። ዛሬ ግን በክርስቶስ ኢየሱስ ባገኘነው ህይወት አማካኝነት የእግዚአብሔር ልጆች እንባል ዘንድ ስልጣንን የተሰጠን አባት አባት ብለን እንድንጠራ የሚያስችል መንፈስ ያገኘን ከማይጠፋው ከክርስቶስ ኢየሱስ ስም በክርስቶስ ኢየሱስ ቃል ዳግም የተፈጠረን አዲስ ልደትን ያገኘን የእግዚአብሔር ጽድቅ እንባል ዘንድ ኃጢአት ያላወቀውን ልጁን ስለኛ ኃጢአት የተደረገ በዛ አማካኝነት አዲስ ልደትን ያገኘን ሰዎች ነን። ስለዚህ አረማመዳችን እንዳይቀየር ክብር ለጌታ ይሁን። እያገለገልኳችሁ ያለው እናንተ ቅዱሳን እናንተ ጻድቅ ነው። አሁን ያለው በቅዱሳን ማህበር ነው። የበቃችሁ በክርስቶስ የሆነ ነገር ሰርታችሁ አይደለም። የበቃችሁ ሰዎች መካከል ቆሜማ የበቃሽ የበቃ እንትና አደረኩም እንትና አልሰራሁም እንዲያጽንቁ እንዳት። ምክንያቱም መዳናችን በክርስቶስ የተጠራ ነው። መጠራት የራሳችንን ዋጋ ይጨምራል። ብቻውን ክብር ለጌታ ይሁን። ብቻውን ያጸደቀን ጌታ፣ ብቻውን የገዛን ጌታ ነው። በክርስቶስ ኢየሱስ የተዋጀን። ስለዚህ እኔና እናንተ የምንመዝነው ዋጋችን ምንድነው ብላችሁ ብታስቡ የክርስቶስ ኢየሱስ የደም ዋጋ ልክ ነው።
ምንመዘነው በክርስቶስ ኢየሱስ የደም ዋጋ ልክ እንጂ በሌላ ማንም በተራ ሚገርም እናንተ እንደምታውቁት በብርና ወርቅ አባቶቻችሁ ወረሳችሁ እንደሚለው እንደዛ አይደለም። እንደዛ አይደለም። እኔ አንቺ የምንመዝነው የክርስቶስን የደም ዋጋ ልክ ነው። የተገዛለበት ይህ የደም ዋጋ ልክ ነው። በክርስቶስ ኢየሱስ የደም ዋጋ ነው እኛ ነፃ የወጣነው። በደሙ ነው ነፃነታችንን ያገኘነው። በደሙ ነው ስራችን የተፈታው። በደሙ ነው ሕያውነታችንን ያገኘነው። ከደሙ አማካኝነት ነው ወደ እግዚአብሔር የመግባት ብቃት ያገኘነው። ስለዚህ ምናተራሰዎች የተጠራ ነው እንዴ? ነው በክርስቶስ ነው የተጠራ። በክርስቶስ አማካኝ ተነገረበት። ከዛ እግዚአብሔር በክርስቶስ አማካኝነት በክርስቶስ ኢየሱስ የደም ጉልበት ከዛ ውስጥ አውጥቶ ወደ ራሱ ካመጣል ካስታረቀ ለምንድን ነው ወለን ስንጠይቅ እዚሁ ምዕራፍ ላይ ምን ምን ይነግረናል? ለርስት ርስት እንዲኖራችሁ ተጠራችሁ። ርስት እንዲኖራችሁ እግዚአብሔር በክርስቶስ አማካኝነት ምን አደረጋችሁ? አመጣችሁ። የመጣችሁበት ዋና ምክንያት ርስት እንዲኖራችሁ ነው። ተቀበዝብዛችሁ እንድትጠፉ አይደለም። የመጣችሁት ለርስት ነው። ላምብላችሁ ከቁጥር 3 ጀምሮ አመጣችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ክብር ለጌታ ይሁን። እኔና አንተ የመጣ ነው የተጠራ ነው ዳግም የተወለደ ነው ለማይጠፋ ርስት ነው። እግዚአብሔር በክርስቶስ ያዘጋጀልን ምን አለ? ርስት አለ። ልንወርስበት ያለ ልንገባበት ያለ ለዚህ ርስት ነው ከዛ ሕይወት ውስጥ አውጥቶ የጠራችሁ። ተራ ሰዎች አይደላችሁም። ለሚያስገርም ነገር ነው የተጠራችሁት። ስለ ርስታችን እኮ ሲነግረን ባለፈው ማይተዋል የማይጠፋ ዘላለማዊ ለሆነ ለዚህ ርስት እናንተ ተጠርታችሁ የተጠራንበት አንደኛ ዋንኛው ምክንያት ለምንድን ነው? ለዚህ ራስ ሊላው እስኪ ምራፍ ለተከበረ ዘይኑ ያለው ለምንላችሁ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የተጠራችሁበት ምክንያት አንደኛው እንደማለት ነው የእርሱን በጎነት እንድትናገሩ። እናንተ ሰዎች ትላንትና የኖራችሁ የነበረው ህይወት እንደዛ አይነት ህይወት ነው። ህይወት የላችሁም። ለዚህ ዓለም ለሚገዛው አልፋችሁ ተሰጣችኋል። እየተመላለሳችሁበት የነበረው በጣም መጥፎ ነው። እግዚአብሔር ከዛ የጠራችሁ ለሚገርም ርስት ነው። ለሚገርም ሕያው ተስፋ ላለው ለዘላለማዊ ነገር ነው የተጠራችሁ። ሁለተኛ ግን የተጠራችሁበት ምክንያት ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱ በጎነት እንድትናገሩ። እያንዳንዳችን ብንጠየቅ የእግዚአብሔር በጎነት በሕይወታችን ውስጥ እንዴት አልፈዋል ተብላችሁ ብትጠየቁ በዚህ ጊዜ እግዚአብሔር እንደዚህ ሲደርስልን ነበር ብላችሁ የምትናገሩት ነገር እንዳላችሁ አቃል። ስለዚህ እና ከጨለማ ወደሚደነቅ ብርሃን የጠራችሁ ስሙኝ የእርሱን በጎነት እንድትናገሩ ነው። ሁለተኛ የመጠራታችሁ ምክንያት ይህ ነው። ለዚህ ዓላማ ተጠርታችኋል እግዚአብሔር በክርስቶስ። የተመረጠ ትውልድ የንጉስ ካህናት ይዘረዝረዋል ማን ማን እንደሆነ።
የተጠራችሁበት ምክንያት በእውነት እንድትናገሩ የተመረጠ ትውልድ እንድትሆኑ የንጉስ ካህን እንድትሆኑ አስቡ። የተጠራችሁት ለዘላለማዊ ለማይጠፋ ርስ ተጠራችሁ። የተጠራችሁት ቅዱስ ሕዝብ ለመሆን፣ ካህን ለመሆን፣ የተመረጠ ትውልድ ለመሆን፣ የእርሱን በጎነት የምታወሩ ሰዎች ለመሆን የተጠራችሁበት በጣም ብዙ ይሆን። እንደገና ያወረዋል። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እንግዲህ የሚነግረን አሁን እናንተ የጠራ ትናንትና የማን ወገን እንደነበራችሁ ግልጽ ነው። ይሄ ወገንተኝነት አሁን በደንብ አለ፣ ግን አሁን ይኸው እወቁት። የተጠራችሁበት የምን ወገን እንደነበራችሁ እወቁ። ሌላ ነገር እንዳታስቡብኝ አደራ። ምክንያቱም ወገንተኝነት ዛሬ በጣም በተለያየ አይነት መልኩ ስለሚታይ እኔ እንትን ወገን ነኝ ብላችሁ ፕራውድ የምትሰኙበት አይነት ነገር ተውት። እሱን ነው እንዳለ ያ ፕራውድ አያሰኛችሁም። ከዛ የተጠራችሁት ዛሬ የማን ወገን ልትባሉ ነው? የእግዚአብሔር ወገን ልትባሉ ነው። ወገንተኝነታችሁ ዛሬ ከማጋል ይሆን ነው ከእግዚአብሔር። ትናንትና እኮ እናንተ ወገን አለ። ወገን ብላችሁ የምትጠሩት ወገን ሌላ ነው። ዛሬ ግን የምን ወገን ናችሁ? የእግዚአብሔር ወገን። ክብር ለጌታ ይሁን። እስኪ አጠገባ አንተ እኮ የእግዚአብሔር ወገን ልትባል ተጠርተሃል። በደንብ ወገን ነህ፣ የእግዚአብሔር ወገን ነህ። ይህ አያስደንጠው? በእርግጥ የሆነ በቃ ይህ እኮ አረማመድ አስቀይሮ የሚያስኬድ ነው። እንዲህ በቃ ሊኮ ምናምን የሚያስብል ከተባለ እግዚአብሔር ወገን ነው። ክብር ለጌታ ይሁን። ሌላ ምን ይባላል? እስኪ እኔ እግዚአብሔር ማን ነው? በእኔ ዲፋይን አይደረግም፣ ግን በሚገባኝ መልኩ ሰማይና ምድርን የፈጠረ ሁሉን እንደ ፍላጎቱ የሚያደርግ እንዲና እንዲ አድርግ የማይባል ብቻውን ታምር የሚሰራ መጀመሪያ የነበረ ወደፊትም የሚኖር አልፋና ኦሜጋ በቃ በገባኝ መጠን ብዘረዝር በምድራዊ ቋንቋ የእሱን ማንነት ገልጬ የማልጨርሰው ግን የሚገርመው ደግሞ የማይወሰነው ጌታ ራሱን ወስኖ በእኔ ሊያደር የመጣ ይሄ ደግሞ ኮንፊውስ የሚያደርግ ነው። ይህ እግዚአብሔር የእርስ ወገን ነኝ የሚያስብል። ክብር ለጌታ ይሁን። የዚህ ወገን ናችሁ። ለዚህ ወገንተኝነት መጥታችኋል። አስቡት፣ የተጠራችሁበት የመጠራት ክብደትን ተመልከቱት። ለምን እንደተጠራችሁ አስቡት። ለእግዚአብሔር ወገንተኝነት ተጠራችሁ፣ ቅዱስ ሕዝብ ለመሆን እኔ ጌታ ይመስል እኔ በሉ እስኪ አንተ አንቺ ለዚህ ተጠራችሁ፣ ለእግዚአብሔር ወገንተኝነት። ዋው! ኢየሱስ ጌታ ይሄ ዘና ካላደረገ ይሄ ፈታ ካላደረገ ምንድን ነው የሚያስብ? እግዚአብሔር ወገንተኝነት ይህ ሁላ የሆነው ወደ ራሴ ከተመለከቱ ስለ ራሴ የምሰጠው ነገር በጣም ተሰሳል። አንተ ብለህ ብትጠይቀኝ ጓዳይን ስለምታውቀው ኑሮዬን ስለምታውቀው እንዴት ተው እንጂ ወንዴ አታፍርም እንዴ ምናምን ልትለኝ ትችላለህ። በጣም በትክክል። ምክንያቱም እያንዳንዱ የህይወት እንቅስቃሴያችን እግዚአብሔር በሚፈልገው መጠን እየኖርን ስላልሆነ እናውቀዋለን። ማን እንደሆንን በክርስቶስ ደግሞ ስናውቀው ኧረ እኔ እኮ እንደዚህ አይነት ሰው ነኝ የሚል ምላሽ እንድንሰጥ በጣበታል። ያለን ማንነትን እንየው። እግዚአብሔር በክርስቶስ እንዴት እንደተጠራንና ለምን እንደጠራን አስቡ። ከየት እንደጠራን አስቡ። ስለ ራሳችሁ የምትሰጡትን ቫልዩ እዩስ። አትጠራጠሩ። ስለ ራሳችሁ የራሳችሁን እይታና እርምጃ የቀን ጉዟችሁን ሁሉ ነገራችሁን እየተከታተላችሁ እንዴ ብላችሁ በዛ እይታ ስለ ራሳችሁ ስያሜ እየሰጣችሁ ከሆነ በጣም ተሳስታችሁ። ለምን እንደሆነ ታውቃላችሁ? የምታዩት ነገር ሁሉ ወደፊት ሳይሆን ወደኋላ የሚያስኬዳችሁ። እግዚአብሔር በክርስቶስ እናንተ ያደረጋችሁን ነገር ከተመለከታችሁ፣
እግዚአብሔር በክርስቶስ አማካኝነት እንዴት ወደ ራሱ እንዳስጠጋችሁና ለምን እንደጠራችሁ ማን እንዳደረጋችሁ ካወቃችሁ ግን ዋ እንዲህ ነው ጌታ ልጅ ይያላችሁ። ክብር ለጌታ ይሁን። ወደ ራሳችን ምክንያቱም ስለ ራሳችንና ስራችን ሲናገር ምንድነው ብሎ ነው የሚናገረው? የመርገም ጨርቅ ነው። ያንን ደግሞ ኤክስፕሌን ማድረግ አይጠበቅብንም ሁላችሁም ታውቃላችሁ። በእንደዚህ አይነት የህይወት ውስጥ ያለን ሰዎች ለምን ተጠራን የሚለው ነገር ካሰመ በርግጥ ቅጥረን ነው አምልኮ ብናመልክ አይፈረድም። አበዳችሁ ከሚባል አይፈረድም። ምክንያቱም እኔ እንዲህ ነበርኩ በክርስቶስ ይሆንኩት እንዲህ ነውኩ ለምን ማለት እንችላለን። ይህ ሳይገባን ግን እየዘለልንና እየጨፈርን እንዲህ ብንል ከስትራፕ ውጭ የምናተርፈው የሆነ ከምንም የለም። ገብቶን ከሆነ ግን እንኳን እንዲህ አይደለም በጭንቅላታችን ተተክለን ብናመልከው አይ በቃ ያንስበታል። ሃሌሉያ። ደግሞ አትችሉም እንዴ? አትችሉም ሚኮኮ እንዴ? አንተ ተወኝ ያለችው ማን እንደነበረች ስታውቅ እንዴት ከየት እንደሆነ ስታውቅ ተውኝ ያለች እኔና እናንተ በክርስቶስ እንዴት እንደተጠራንና ከየት አይነት ህይወት ውስጥ አውጥተን ለምን አይነት አላማና ክብር እንደጠራን ካወቀን ማንንም እኛ ላይ ጁን ከሰች ምክንያቱም ማን እንደሆነ አውቃለሁ ከየት እንደተጠራው አውቃለሁ። ስለዚህ ለባክፎ ልንለን እንችላለን። ግን የሙዚቃውን መሳሪያ ብቻ አስበን ብንዘልና እንትን ብንል ምናልባት የትላንትና ነገራችን ትዝ ብሎ ሊሆንም ይችላል። ነው አይደለም የመጣንበት ነገር ትዝ ብሎ ያችን በፎርም እዚህ ቸርች መጠን ምናምን ነገር እናስነካ ብለን ልናስብ እንችላለን። አሊያ ደግሞ በቃ ደስ ስለሚል ሙዚቃው ይኸው ግን ገብቶ ከሆነ ግን ልናለቅስም እንችላለን እንጨፍ ልንገባለን እንችላለን። ግን የተደረግነውን ነገር አስብ። የተጠራንበትንም ዓላማ አስብ። የሆነውንም መሆን ተመልከቱ። ለዚህ ነው ሲነግረን እኮ እንደገና ወረድ ይለናል። ከማይጠፋው ዘር በእግዚአብሔር ቃል ዘር ተፈጥራችኋል ሲለን በነገራችን ላይ ከማይጠፋው ቃል ዘር ሲለን እኮ ቃል ማለት ነበር ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ እንጂ ይሄ በማይጠፋው ዘር በእግዚአብሔር ቃል የተፈጠረው የሚለው አሁን እየተነገረ እንዳለ ትምህርት ጂናችን እንደሚባለው አይደለም። እግዚአብሔር ጂን ያለንና ሁሉንም ነገር ፓርቲ ካድርገናል። ስለዚህ በትፈልጉ እግዚአብሔር እንትን ያለን የሚያስብል አይደለም ይሄ መልእክቱ። ክብር ለጌታ ይሁን። በጣም ይገባችሁ በደም አሜን በል አሜን ጌታ ይመስገን። ስለዚህ ለእንደዚህ አይነት ዓላማ ተጠርተናል። ለእንደዚህ አይነት እውነት ተጠርተናል። አሁን ግን የእግዚአብሔር ወገን ናችሁ እናንተ ምህረት ያገኛችሁ አልነበራችሁ። አሁን ግን ምህረት አገኛችሁ። የሆናችሁት እንዲህ ነው። የተጠራችሁበት ዓላማ እንዲህ ነው። አይነት ሁኔታ ከተጠራ ለዚህ ለተጠራንበት ነገር ምን አይነት የሚመጥን ህይወት ነው መኖር ያለብን? እንዴትስ ነው መኖር ያለብን? ይሄንን ጥያቄ እንመልስ። እዚህ ላይ የሚለን እንዴ ነው የተጠራችሁበትን መጠራት በማወቅ እኛ ለዚህኛው እውቀት ከሰጠን እንደሚገባኛውን እውቀት ካለ የጥሪያችንን መጠን የሚያሳይ ህይወት በአግባቡ እንኖር። ሊጠበቅብን አሁን ያወጣነው ስታንዳርድ በክርስቶስ የሆነውን ነገር እናስብና ይህኛውን ህይወት የሚመጥን ኑሮ እንዴት እንኖር? ልንኖር ከተገባን በዚህ በክርስቶስ በሆነው ማንነት ልክ ይህንን የሚመጥን ህይወት እንኖር ነው። ይህንን ህይወት ነው እንድንኖር እኔና እናንተ የሚጠበቅብን። ስለዚህ እንዴት ነው እንድንኖረው? የተጠራነው ለዚህ ከሆነ የጴጥሮስ መልእክት ለዚህ እንደሚጠ
ይገባ መላሽ ይሰጠናል። እዚሁ ክፍል ከብራሉ ፊት እስኪ ኤፌሶን አራት ላይ ያለው ቃል አለ። እንግዲህ በጌታ ስር የሆነው ምን በተጠራችሁበት መጠራታችሁ እንዲገባ ትመለሰን ለምናቸዋለን። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሉ። በሰላም መስሪያ የመንፈስ አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ ለተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። በቃ እሱ እንዲህ ይለናል። እንዲህ ከሆነ እንዴት እንኖር ለሚለው ወደዚህ ወደ ጴጥሮስ መልእክት ከመምጣታችን በፊት የኤፌሶን መልእክት እንዲህ ይላል። አንብቡት። እንዲህ ነው የሚለው፣ እንግዲህ በጌታ እስር የሆን በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እኔ ስለ እናንተ ምን እላለሁ? እጋደላለሁ። በተጠራችሁበት መጠራት እንዴት ተጠራን? በክርስቶስ ተጠርተናል። የተጠራነውም ደግሞ እንዲህ ነው። ጴጥሮስ መልእክት ላይ እንደሚለን እኔ ቅዱስ ነኝና የጠራችሁ ነው የሚለው። የጠራችሁ ቅዱስ ነውና እናንተ ቅዱሳን ሁኑ ይለናል። ወደዚህ ሐሳብ ሙሉ ከመምጣታችን በፊት በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እኔ ስለ እናንተ እጋደላለሁ ያለው ይሄ ጳውሎስ በእስር ቤት ውስጥ ሆኖ የተጠሩበትን መጠራት ካወቁ እንደሚገባ በተጠሩበት መጠራት እንደሚመላለሱ ይመክራቸዋል። መቼም እኔና እናንተ የተጠራነው መጠራት የመጀመሪያው ነገር በቅድስና ነው። እውነት ነው። የተጠራነው መጠራት በፍቅር ነው። የተጠራነው መጠራት እንደው እግዚአብሔርን እንፈራ ነው። የተጠራነው መጠራት እንደሚገባ ግብረ ገብ ባለው ሕይወት እንድንኖር ነው። የተጠራንበት መጠራት ብዙ ልንዘረዝራቸው የምንችላቸው መጽሐፍ ቅዱሳዊ አስረጂ የሆኑ ነገሮችን መጥቀስ እንችላለን። ግን እዚህ ጋር እንድናይ የሚፈልገው እንደሚገባ የሚለውን ቃል ነው። እንደሚገባ የሚለው አጽንኦት አለው። ምክንያቱም የጥሪያችሁ ክብር ትልቅ ነው። የተጠራችሁበት መጠራት በጣም የሚገርም አስደናቂ ነው። ለዚህ የሚመጥን ሕይወት ለመኖር እንደሚገባ ነው ልትመላለሱ የሚገባው። ያ የመመላለስ ነገር ደግሞ አንድ ቀን አይደለም፣ መቼም ነው፣ ሁሌም ነው። ወደዚህ ሐሳብ ከመሄዳችን ሙሉውን እንመለስበታለን። እንትን ከማለታችን በፊት ወደዛ ወደ ጴጥሮስ መልእክት እንምጣና እንዲህ ይለናል 13 ላይ፣ ስለዚህም የልባችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ የሚገለጥበትን ጸጋ ፈጽማችሁ ተስፋ አድርጉ። እንዴት እንኑር ሲል ወገባችሁን ታጥቃችሁ፣ ይሄ ዝግጅትን የሚሰጥ ነው። ይህ የተጠራችሁበትን መጠራት ለምን እንደተጠራችሁ ከየት እንደተጠራችሁ ካወቃችሁ ይህንን የሚመጥን ሕይወት ለመኖር አሁን አንድ ቅድመ ዝግጅት አድርጉ። ወገባችሁን ታጠቁ። ይህ ዝግጅትን አድርጉ። ከዛ በኋላ እንዴት ኑሩ ነው። በመጠን ኑሩ የሚለው ከዚህ ከኮንቴክስቱ አንጻር ስታዩ አይ በቃ እንድትለው አይደለም። ለተጠራችሁበት መጠራት ይህ ከፍ ያለውን ጥሪ ተመልከቱና ለዚህ የመጠነ ሕይወት ኑሩ። ይህ የምትኑሩት ኑሮ ከዚያ ያብለጠባችሁ፣ በቃ ከዚህኛው በመጠን ኑሩ የሚለው አይብለጠባችሁ። ኢየሱስ ክርስቶስ ሲገለጥ ይህንን ተስፋ ለሚገለጠው ተስፋ ይህኛውን ተስፋ ስታዩትና እዚህ ጋር የምትኖሩት ኑሮን ተመልከቱት። ይህ አይብለጠባችሁ፣ ከዚህ ከተስፋችሁ አይብለጥ። መጠን አድርጉት። ይህንን አይለፍባችሁ። ከዛ ከተስፋው ያለፈ ህይወት አይሆንባችሁ እንጂ የመኪና የእንትን የባንክ አካውንታችንን ቁጥር አይደለም። ተስፋው ይብለጥ። ለዚህ ትኩረት ይሁን። ዋነኛው ያ ይሁን። ያ ሲሆን እዚህ ጋር የምንኖረው ኑሮ መጠነኛ ይሆናል። የበለጠ አይሆንብንማ።
ከተስፋው የበለጠ አይሆንም። ይሄ መጠነኛ ነው የሚሆነው። እንድታስቀድሙት ከተገባ ለዚህ ኑሩ ኑሩ በመጠን ኑሩ። ያለፋት ሁኑ ከዚህ ይህንን መጥኑት። ክብር ለጌታ ይሁን። ምክንያቱም ከዚህ ተስፋ የሚበልጥ ነገር የለም። ከዚህ ከተጠራንበት መጠራት ወይም እንደተጠራንበት ለዚህኛው የሚበልጥ ኑሮ የለም። ያንን መጥኑት ነው። ክብር ለጌታ ይሁን። መጀመሪያው እንዲህ ነው፣ በመጠን ኑሩ ብሎ ሲነግረን የልቦናችሁን ወገብ ታጥቃችሁ በመጠን ኑራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቅ አስቀድማችሁ የኖራችሁበትን ምኞት አትከተሉ፣ አንከተልም። ክብር ለጌታ ይሁን። እንዴት አይነት በምኞት እንደተመላለሰ ከየት እንደተጠራ በዛኛው አይነት ምኞት አትከተሉ። ምክንያቱም አይመጥናችሁ። የተጠራችሁበት መጠራት ያላችሁ ተስፋ በክርስቶስ የሆናችሁት ነገር ለዛ የሚመጥን አይደለም፣ ከፍ ያለ ነው። ያኛው ስታ የሚያደርስ አይደለም። ስለዚህ ወደዛ ምኞት አትከተሉ፣ ያ አይመጥናችሁም ነው ማለት። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ እንትን አላደረገውም፣ ስፔሲፋይ አላደረገውም። የጠራችሁ ጌታ ማን ነው? ቅዱስ ነው። ቅዱስ ከሆነ የጠራችሁ ይሄንን ቅዱስ የጠራችሁ እንደሆነ ምን ትላላችሁ? ታውቃላችሁ። ስለዚህ እናንተ ቅዱስ ሁኑ። እንደዛ ነው አይደል ያለ? እንደዛ አይደለም ያለ? በኑሯችሁ ሁሉ ነው ያለ። በእያንዳንዱ የህይወት እንቅስቃሴያችሁ ሁሉ ቅዱሳን ሁኑ። ለየት በሉ። ተመሳሳይነት ያለው ኑሮ አትኑሩ። ጓደኛችሁ እያደረገ ያለውን ክፉ ነገር እናንተ አታደርሳ። ለየት በሉ። ባለማድረግ ተለዩ። ባለማድረግ ተለዩ። እየሆነ ካለው ነገር እኔ የተጠራሁበት መጠራት በክርስቶስ ኢየሱስ የሆንኩትን ህይወት አይመጥነኝም ይሄ ህይወት በሉ። ለዛ ራሳችሁን ለዩት። ማን እንደሆነን ካወቅን እንዴት መሆን መኖር እንዳለብን እናውቃለን። ቅዱስ ከሆነ እርኩስ መሆን አንፈልግም። ጻድቅ ከሆነ የተረገምን እንድንሆን አንፈልግም። ስለዚህ የሆነውን ነገር ካወቅን እንዴት መኖር እንዳለብን፣ ለዛ የሚመጥን ህይወት መኖር እንዳለብንም እናውቃለን። ቅዱስ የሆነው ጌታ በነገር ሁሉ ቅዱሳን ሁኑ ሲለን በእያንዳንዱ የህይወት እንቅስቃሴያችን ከሰዎች ጋር ባለን ግንኙነት ይሆናል፣ በመስሪያ ቤት ባለን፣ በምናደርጋቸው፣ በምንወጣቸው፣ በእያንዳንዱ የህይወት እንቅስቃሴያችን የጠራን ጌታ ቅዱስ ነው። ስለዚህ የተጠራ ነው በቅድስና ነው። ቅዱስ ከሆነው ጌታ ያ ከሆነ የምንኖረው ኑሮ እንዴት ነው? እንደዛ ነው። እንደዛ ኑሩ ነው። የእግዚአብሔር አይነቶች ስለሆነን አይደለም። በጣም እዚህ ጋር አስቡ። የእግዚአብሔር አይነት ስለሆነን አይደለም። ጥስ ኬርፉ እኛ የእግዚአብሔር አይነቶች ነን እንደዚህ እንሆናለን ብለን አይደለም የምንኮፈስ። አረ የእግዚአብሔር አይነቶች አሉ። በእግዚአብሔር አምሳል ክብር ለጌታ ይሁን። ስለዚህ ቅዱሳን ሁኑ ሲለን በእያንዳንዱ የህይወታችን እንቅስቃሴ የተገባ እግዚአብሔርን የሚያከብር ህይወት ኑሩ። ይህ ነው ለተጠሪያችሁ የሚመጥነው ህይወት። በዚህ አይነት መልኩ ልትኖሩ ይገባችሁ ይለናል። እንውረድና ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ ቅዱስ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርድ አባ አባ ብላችሁ በእንግድነት መጠን በፍርሃት ኑሩ። ይሄ በፍርሃት የሚለው ተረብሻችሁ ኑሩ የሚለው አይደለም። ሀሳቡ የዚያው በፍርሃት የሚባል አይነት ነገር አለ። እግዚአብሔርን እያከበራችሁ በእግዚአብሔር ፍርሃት። ይህ በእግዚአብሔር ፍርሃት የሚለው ሀሳብ አንድ ነገር አስቡ። አንድ ጊዜ ነህምያ እንዲህ አደረገ። እኔ እግዚአብሔርን ስለፈራሁ ይህንን ምን አላደረኩም አለ።
አላደረኩ ማለት እንደሌሎቹ መስረቅና እንደሌሎቹ ማድረግ ብዙ መስላ ስለሚችል እግዚአብሔር እንደሚያየው ሲገባው እኔ እግዚአብሔርን ስለምፈራ ይሄንን አላደረኩም የሚል ህይወት ይሄንን ፍሩ። እግዚአብሔር በቃ እግዚአብሔርን የሚያከብር እርሱ የሚመጥን ለእርሱ ክብር የሚሆን ህይወት በዚህ አይነት ፍርሃት መንፈስ ኑሩ እንጂ ተረብሻችሁ ኑሩ። ክብር ለጌታ ይሁን። የሚረብሸን ማንም የለም። ጌታ ይባረክ። እያንዳንዱ ብዙ ነገር ወደ ህይወታችሁ ሊመጣበጠን የሆነ ነገር ሌላ ሊመጣ ይችላል፣ ግን በክርስቶስ ኢየሱስ ባለን እምነት ጸንተን በእርሱ ደስ ተሰኝተን እርሱን እያከበርን እንድንኖር እግዚአብሔር በጎ ፈቃድ። ክብር ለጌታ ይሁን። አንደኛው በእንደዚህ አይነት መልኩ ከአባታችሁ ከወረሳችሁ ከንቱ ኑሯችሁ በሚያልፍ ነገር በብርና በወርቅ ሳይሆን ነውርና እጅፍ እንደሌለበት እንደ በግ ደም በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ። በደንብ እናውቃለን፣ ገብቶናል። ዓለም ሳይፈጠር እንኳን አስቀድሞ የታወቀው ነገር ግን እምነታችሁ ተስፋ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክርስቶስ በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመን መጨረሻ ተገለጠ። ከዚህ በኋላ ያለውን ቃል በጣም እንዴት እንኖር የሚለው ደግሞ አንደኛው ይሄ ነው። ለእውነት እየታዘዛችሁ የመጀመሪያው የኖራችሁ ሁኔታ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማቾች መዋደድ ነፍሳችሁ እንድታጸኑ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። እንዴት እንኖር የሚለውን ነገር ለዚህኛው የሚመጥነው ህይወት የምንኖረው አንድ ነገር ስናደርግ ነው። ለእውነት እየታዘዛችሁ ግብዝነት በሌለበት አስመሳይነት በሌለበት ለሾአ በሚያሳይ ህይወት በቃ ለመታየት በሚያሳይ ወይ እንትና እንዲህ ነው በሚያስብል አለ እንትና እንዲህ ነው ብትሉት እንትና እንደዚህ ላይ ሆኖ ይችላል። እኔና እናንተ ከምናየው ነገር ተነስተን ነው የምንፈራለው። ዋው የሱ እኮ እንደዚህ ነው ልንል እንችላለን። ያንን አይደለም የሚያየው፣ እውነት ነው የሚለው። በሰዎች እይታ በሚታይ እውነት ግብዝነት በሌለበት ማንነት በማስመሰግ በሌለበት ነፍሳችሁን ሰጣችሁ የመሰጠትን ህይወት በዛ አይነት መንፈስ እርስ በርሳችሁ ምን በሉ ተዋደዱ። በእንደዚህ በወንድማማቾች መዋደድ ተዋደዱ። በዚህ አይነት ኑሮ ምን በሉ ኑሩ። ምክንያቱም የተጠራችሁበት መጠራት የሚመጥነው ህይወት በእንደዚህ አይነት ህይወት ስትኖሩ ነው። ይሄ ነው የሚመጥን ህይወት ያለው። ዋው ክብር ለጌታ ይሁን። እግዚአብሔር ይርዳን። በተለይ በዚህ ዘመን እርስ በርስ ከመዋደድ አንጻር ከሚታዩ በጣም ብዙ ውሽ የሚያስብሉ ነገር እግዚአብሔር ይጠብቀን። ይሄ ነው ምክንያቱም እርስ በርስ እንዴት ነው ግብዝነት በሌለበት እኔ ምክርዬ ነው ያለ ምንም አይነት በእውነት ልውደደው፣ በእውነት ልቅረበው፣ እውነተኛ የሆነ ነገር ላሳየው፣ ለሚታይ አይነት ነገር አይሆን። ለዚህ ደግሞ ነፍሴን ልስ። በዚህ አይነት ህይወት ምን በሉ ኑሩ። ምክንያቱም በአባቶቻችሁ እንደወረሳችሁ በብርና በወርቅ እንደሚለው ያንን አይነት ሌብል አትስጡ። ከዛ ባለፈ በእውነተኝነት ነገር ኑሩ። ክብር ለጌታ ይሁን። ይሄ ነው የሚመጥነው ህይወት። ይሄ ነው በዚህ የተጠራንበትን መጠራት፣ ያ የከበረውን ነገር የሚመጥነውን ህይወት እንዴት እንኑር ካለን አንደኛው ይሄ ነው። ይህ መጀመሪያው ከተስፋችን አይለጥ በመጠን መኖር፣ ሁለተኛው በፍርሃት ነው የምንኖረው እግዚአብሔርን በሚያከብር ህይወት፣ ሶስተኛው በእውነተኛ ግብዝነት በሌለበት በዚህኛው አይነት ነው ከምን እንደዚህ አይነት ህይወት ነው የሚጠበቅብን? ለዚህ እንዴት እንኑር፣ በተጠራንበት መጠራት እንዴት እንኑር ለሚለው ጥያቄ ከመለስን እንዴት እንደተጠራን
ለምን እንደጠራን ከገባ ይሄ ጥሪያችን የሚመጥን ህይወት ደግሞ እንዴሲ መንወራለን በፍቅርም ነው ወንድማማቾች ወዋደድን ነው በእውነተኝነት እንሉ የተሰጠን ተስፋ አስገልጠን አንኑ ለዛ የከበረው ታንስ መጠነኛ በልክ እንኑ እግዚአብሔርን በመፍራት ነው። ይህ ነው የተጠራንበትን የመጠራ ለዛ የከበረውን የሚመጥን ህይወትን ነው። እግዚአብሔር ይርዳ። አሜን።